ወርቁ ደሞ በዝናብ የሮጣ አይፈራም ጋሜሽ ዝናብ ላይ የኖር ምን ያለን በዝላይ አይችሎ ነው ሽንሽኗን በገልጦ ሲጋብዛደር ሁሉ አማራታል እቴ ገቢያ ብትወጣ ኦ ማይ ጋድ የራሴ መንገድ በራሴ ምርጫ ጥያቄ ሌለው ብልጫ ወደ ሲጓደል ወደ መላው ነው ቀን በቀን ሩጫ ሰላም ሰላም ወደ ኪራክሽን ቤተሰብ ተከታዮች እንዴት ናችሁ እንግዲህ 10 ሺህ ገብተናል ጋይሶች በጣም እናመሰግናለን አመለ አንተም ዝደርሳል ነው we did it we are champion we made we did it we are champion እና በጣም ደስ ብሎኛል by the way እኔ YouTube ስጀምር እንግዲህ እንደዚህ ገባለሁ ብዬ አስቤ አላቅም ራሱ በቃ በአንድ አመት ውስጥ 1000 ወር 2000 በዛ ከተባለ 3000 ምናምን እኔ አይታወቅ የሚፈጠረው ነገርና 10 ሺህ ገብተናል እንግዲህ እንደምታዩት ወደ ዛሬ ቪዲዮ ስንሄድ እንግዲህ ሁለት ቪዲዮዎች እንግዲህ እዚህ ጋር ኮሜንት ላይ እንደምታዩት ኤም ስሞክ እና ሊል ሮባ ቤስት ኮላብ ሰሞኑን ደግሞ እየሰራው ያለሁት ቪዲዮ በጣም አሪፍ አሪፍ ነውና ኮላብሬሽን በጣም እያየው ነውና አሪፍ ኮላብ ነው እንግዲህ ያልተጠበቀ ኮላብ ነው እኔ ሊል ሮባ እና ኤም ስሞክ እንግዲህ ጠፍታለች ኤም ስሞክ ሁለተኛው ደግሞ ነገስታት አረ የሚለው እንግዲህ ቲክቶክ ላይ በጣም ቫይራል ሆኖ ነበር የሆነ ሰዓት ላይ እና ኮሜንት ላይ በጠየቃችሁኝ መሰረት በሁለቱም እንሰራ ይሆናል ለቻናሉ አዲስ ከሆናችሁም ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ ነገስታት አረ ይላል እንግዲህ ነገስታት አሪፍ ይሰራሉ ከዚህ በፊትም ሰርቼበት ነበር አይሆነ ከመጀመሩ ገና አረ ባጋሪ ለባባ ማጉርሰው ጨባ ገብታ መታ ባቄላ ሆነቻ ተኳኩላ መታ ተኳኩላስ መሽቀረሽ በተራሱ ፍነኝም ብላህ ላይ ጸጉራና በተራ አድሏ ሳለም ወንደል ወንደል ያለ መቀመጫ እንደጋ ግዛልኝ ተባለ አልማዝ ምንዳ ነው ያልኳት ፍቅረ ልክ እንደ ነፍሰ ጡር አማራ ጸጉር አጥቆናው የነበር ሲሮጣ ያምንሽር ያን ያልብኝ አንቁንጣ እቴደርሳ በሽንሽም በትረት ያን የነበር ሲሮጥ የተፈጠረ ወርቁ ደሞ በዝናብ የሮጣ አይፈራም ጋሜሽ ዝናብ ላይ የኖር ምን ያለበት ዝላይ አይችል ሆኖ ሽንሽኑ በገልጦ ሲጋብዛደር ሁሉ አማራታል እቴ ገቢያ ብትወጣ ይሄ ነገር እየሳተ ነው ጋይስ ስሙት ጋሜሽ ዝናብ ላይ የኖር ምን ያለበት ዝላይ አይችል ሆኖ ሽንሽኑ በገልጦ ሲጋብዛደር ሁሉ አማራታል እቴ ገቢያ ብትወጣ እኔ ተላሎ ድም እሷ ብቻ ተጠጣ የተላከው ሆኖ አቀራረጹ ራሱ ወጆኑ ጣማለ ወርቁ ሞት ማፈራ ጭንቅኔ ተቀበለኛ እንዴ ዴበላ እንዴ ያራዳ ልጅ ልጅዋን ነበር እንዴ ዴበላ እንዴ ወንድም ዘላጋሽ አይደለም እንዴ ዴበላ እንዴ ጊዜ ጊዜ ነው አይደለም እንዴ ኮበላንኩ ኮ ወንድም ዘላጋሽ ቆይ እዚህ ጋር አሪፍ ነው ዴበላ እንዴ ዲ ያለ ከዛ በኋላ እዚህ ጋር ወንድም የኔ ኪስ ያንተ ኪስ የኔ ኪስ አይደለም እንዴ ሲለው አረ ምናምን እዚህ ጋር ተመጨኝ እንትም ወንድም ዘላጋሽ አይደለም እንዴ ዴበላ እንዴ ጊዜ ጊዜ ነው አይደለም እንዴ ኮበላንኩ ኮ ወንድም ዘላለው እኮ እኮ ኮበላንኩ ኮ ወፍሳይ ኖረኝ አልነበርክም እኮ እኮ ኮበላንኩ ኮ እኮ አትበል ላንተ ነው እኮ እኮ ኮበላንኩ ያጭብጨባ ሚጥል ነበርኩ እሾም በሾአሉ ይሄ እዚህ ጋር የተጠቀሙት መንገድ በጣም ደስ ይላል ይሄ ዴበላንዴና ኮበላንኮን ያስገቡበት መንገድ ይሄ ቪዲዮ ላይ የሆነ አሪፍ ኮላብ ነው በቃ በጣም እንትን ውስጥ አስገብተውታል እና ያስገቡበት መንገድ ደግሞ በጣም ደስ ይላል ጨባ ሚጥል ነበርኩ
እሹም በሹአሉ ተነካካን አራዳ ፋስ በመሬት ይሁን አኔም በዚሁ ሜዳ የቄሳር ለቄሳር ያንተን ሰማን ከማ ከብቶቹ ግን በዙንጃ ሆነ ኩበለቀማ በለ ማቀራረጥ ሌላ ታሪክ ይው የተጠቀሙት ኢፌክት ኳሊቲው ያበደ ነው አለባበሳቸው ያበደ ነው ሹት አደረጋቸው ያበደ ነው ከለሪንግ አጠቃቀማቸው ያበደ ነው የመጡበት ስታይል ያበደ ነው ስቷል ስቷል ነገስታት አይ ስቷል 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 በጣም ያበደ ነው ሁሉም ነገር ያበደ ነው በቃ ያልተመቸኝ ነገር የለም ማለት ሁሉም ነገር ተመችቶኛል ደሞ በጣም የተመቸኝ ይሄ ለሁለት ተከፋፍለው ይሄ ዴበላንዴና ኮበላንኮ ምናምን ይሆናል አኛ ጋር ያለን ነገር ብቻ እንደዚህ ያወጣችሁ ስትጠቀሙ ባሪፉ መንገድ ደስ ይላልና ለዚህ ቪዲዮ ከ10 9.5 ሰጥቻለሁ እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ ወደ ቀጣዩ ቪዲዮ እንሄዳለን ቀጣዩ ደግሞ ሊልሮባና ኤም ስሞክ ጊዜ የለኝም ለፍቅር ይላል እስቲ ነው እንግዲህ ኖርማል እንትን ነው ቪዲዮ መስሎ የነበረ ዜለኝም ለፍቅር መላመላ ሁሌ ሳባርር ሆኖ ለሰኝ አስፈላጊ ነገር ማግኘታለሁ ቢመስሉ ሲያድር ሂጅ ሁሉም ነገር ይቅር ወጥቶ ካንቺ መርጫለሁ ነበር ድሮ ማፈልግም በላይ ነበር መጣሽ ደግሞ አሁን አየሽ ነበር ያው ስቃይ ከበኋላ ግጭት ይሻለኛል አልተኛም በምሽት ወዴት ሂዶ አይታዩኝም ከፊት ወደ ኋላ ገብቷል በሽሽት ነው የሚኖር ሁሉም ለራሱ ያገኘው ሰቶ ሊሞላ ኪሱ የሚበላ ሳይገዛ ለልጁ ያጠፋዋላ ስግሮ ሲሱ አልነበረም የማንም እርዳታ የሚበላ ላይ የሚበላ ሳይገዛ ለልጁ አስቸግሮት ያጠፋዋል ለሱሱ ስከባር ነው የሚበላ ሳይገዛ ለልጁ ያጠፋዋል አስቸግሮት አንበረም ማንም መርዳታ እለፋሎ ሳልቀር ነው ማታ ለሷልቶ ያኩሳ መነካ ማንም አንበረም ያበረታ ውድድሩ ሁሌ ከራሴ ጋር ከኔ ውጭ አይታየኝም ሌላ አጥዙ መሰደሞ ከነጋ ተዛላሉ መጥቶ ሌላ ለራሴው እናኔ ተነስተናል እንግዲህ ቦኔ ለመገኘት ጠንቼ በቃሌ የማንም ታገኛ ቀኔ ለምንድነው እኔ እንዲህ መሰቃየው መሲሁን የሚቆመው በሩህም ለበጎ ነው ለምንድነው የራሴ መንገድ በራሴ ምርጫ ጥያቄ የሌለው ብልጫ ወደ ሲጓደል ወደ መላው ነው ቀን በቀን ሩጫ ወይ ከባድ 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 አገባብ ከባድ አገባብ ነው እዚህ ጋር የራሴ መንገድ በራሴ ምርጫ ጥያቄ የሌለው ብልጫ ወደ ሲጓደል ወደ መላው ነው ቀን በቀን ሩጫ ወይ ኑር ወይ ካለው ተጠጋ ህይወት አይሰጥ ምርጫ ከተዋጠብ ለራሴ ታገል ላንድ ላንተ ብቻ ብዙ አታስብ አይሸውጭ የትላንቱ ማንነት ሁሌ ተማመን በትግስት ስራ ነው ዋናው ለገት ቂሙን ተወው ጥላቸውን ያሳምረዋል መጨረሻህን አይፈልጉም አይስኬትህን ጠላት ሳይሆን መፍራት ነው ወዳጅን አይፈልጉም ስኬትህን ጠላት ሳይሆን መፍራት ነው ወዳጅን ባይ ዘ ዌይ ሊልሮባ ሁለቱም ሊልሮባን ቢግሮባን በጣም የሚጠቀሙት እንትን ላይክ ፖዚቲቭ የሆነ ነገር ነው እና የሚያነሳሳ ነገር ነው እንጂ ይሄ በቃ ወጓለው እንደዚህ እንትን ምናምን ብዙ እንደዚህ አይነት ነገር ላይ አትሳተፍም ለዛ ነው የምትመቸኝ ሊሮባ በጣም ነው የሚመቸኝ ኤም ስሞክ ራሱ የሆነ ድሮ እንደዚህ አይነት ነገር ነበር ግን አሁን የመጣበት ቫይብ ላይክ አሪፍ ነው ላይክ መላው ላይ ተፍተፍ በለ ጊዜ የለኝም ለፍቅር ፎከስ ኦን ዘ ማኒ ነው በቃ ጭብዩዋ ዜለኝም ለፍቅር መላመላ ሁሌ ሳባርር ሆኖ ለሰኝ አስፈላጊ ነገር ማግኘታለሁ ቢመስሉ ሲያድር ሂጅ ሁሉም ነገር ይቅር ወጥቶ ካንቺ መርጫለሁ ነበር ድሮ ማፈልግም በላይ ነበር መጣሽ ደግሞ አሁን አየች ነበር ያስኬት ወደ ላይ ወደፊት ነው ጉዞ ጀርባማ ላይ ከግድ ጋር ተነስቻለሁ ስፍናና ኖሪ ዋላትቻለሁ ተመከታይ ንጋር እየሰማ አስመሮ ቃሌ ነው ለነፍሴ ማህላ መከዝና ዘና እስኪደማ አቶ ድንገራ ነው ዋስጭኝ ወደፊት ነው ጉዞ ተነስቻለሁ እቅፍ ነው ሪህል ምርቻ ሆኖ ተጓደለ ህይወት ተጠይፍ ያለሁ
የናሴ ቃል መከታይ ግራ ገብቻ ዝምታይ በግልጽ አርቁ የናፊ ተቅስቱ መልስልኝ ቶሎ ከራሴ ግብ ግንፈር ነው ሁሎይ ወንበር ማድበር የኔ ውዳጅ በመዱ ካለማለማ ሊበጅ ፍዱ አስቀምጦኛ ሁሉ ዘመን የሚፈጠር ይሁን ካላት ቆመ ህይወት እንደቀላ ሆነ እንዴ ሰላም ይባል የለም በመንገዴ ስራ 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 ጊዜ የለኝም የሚሆን ለወሬ ጊዜ የለኝም ለፍቅር መላ መላ ሁሌ ሳባርር ሆኗል ወሳኝ አስፈላጊ ነገር ማለታለብ መስቶ ሳያድር ሂች ሁሉም ነገር ይቅር ወጥቶ ካንቺ መርጫለሁ ነበር ድሮም አፈልግም በላይ ነበር መጣሽ ደግሞ አሁን አየች ነበር ጊዜ የለኝም ለፍቅር መላ መላ ሁሌ ሳባርር ሆኗል ወሳኝ አስፈላጊ ነገር ማለታለብ መስቶ ሳያድር ሂች ሁሉም ነገር ይቅር ወጥቶ ካንቺ መርጫለሁ ነበር ድሮም አፈልግም በላይ ነበር መጣሽ ደግሞ አሁን አየች ነበር ጊዜ የለኝም ለፍቅር ብሏል። እንግዲህ ለዚህ ሙዚክ እንግዲህ ከ10 ስንት ሰጠዋለሁ? አሪፍ ነው፣ ተመችቶኛል። ሙዚቃው ላይክ ፍሏቸው አሪፍ ነው፣ ኮላ ማረጋቸው በጣም አሪፍ ነው። አልጠበቅኩትም ነበርና ላይክ እንደዚህ ሳይው ምናምን ዝም ብለው እንደዚህ እንትን ያረጉ መስሎኝ ነበር። በሌላ ቻናል የተፖስተታላ ሚክስ ያረጉ ምናምን መስሎኝ ነበር። ግጥሙም አሪፍ ነው፣ ሞቲቬት ያደርጋል። ከ10 9 ሰጥቻለሁ። እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።